ዜማ ኢትዮጵያ መዝናኛና የመረጃ ቻናል ነው። እንዴ የዚህ ያለፈው መሰረት ተረግዞ ያደረ ያለው ለት ሞላ አባይ በርሃ ሰዓት ሲለበልባት ግዜ እንዲው ድምጥን ሽጨብ በላ ሞላ ሰጥአርጌ ስልክ ፈልጉ መቤት የተላቀ እንጂ መቤት የነውት መስል በእውነት አፍቀር ያለው አስጨርሰኝ አረ ማስማ የጋን ግዜ እንዳወራ ደሩን ተንተፈብ ተፈብኝ ግዜ ላይ አጀም ነው ዘንድሮ የቸገረ ነገር ጭራሽ ከነባሏ ተናፍቀይ ጀምሬ እዚህ ያለ ተደረሰ መሬቱ 50 ክንድ በሬው የተውሶ እንጀራው ሊበላ እንደሆነ ታርሶ ብዬ ሲያዝብኝ መሬቱን እኔ 50 ክንድ በሬው የተውሶ መሬቱ 50 ክንድ በሬው የተውሶ እንጀራው ሊበላ እንደሆነ ታርሶ ሁሉም ምትመቸኝ 50 ልምትከና ተውበላ በለኝ መላ ተውበላ በለኝ መላ አንዴ በጭፋራ ያለሽ ግዜ እኔ ህይወቴ አልፈልም ሞላ ሰጥአርጌ አሁን እንደው ቅድም እንኳን አላያችሁ ብዙ ነገር ሁሉን አሳውቆ ነው የሰደደኝ አንጾ አማራ የሚባለውን ስብህና ሊያጠፋ ነው እንደው የሚሯሯጥ ግን አይሆንለት ማይሳካለት እና እሄ አዝማሪ ልጅ ምናምን ሲባል ይሸማቀቁ ነበር ለሁት 10 10 ሺህ ይከፈለኛል 10 ሺህ አሁን ላንድ ሰርክ አረ ማርያው ማርያው ያማይ ሆሞልቶ ሰዓት ይዞራዋል ወደ ባላችን እንመለስ በቃ ሳሩን ሰንበሌቱን ያበቀለው ጌታ ከባልሽ አፋቶ ያርግሽ ጋለ ቦታ ይላል ምንድነው መልእክቱ አረ ተከርቸም አለም ብሎ እንዴ አልተባለ ተከርቸም ይፈጀኝ እንትን ትውስታውም ጭምር ነው ምን ወቃቀስበት ነገር አለ እንዴ ያንተ ባለቤት ግን ሙዚቃውን ሰማም ላይ ስሜት ይስማታል ጸጉሬን የመለጠው እኮ የተከርቸ ሙቃ ያመላለስኩ አይ ግን ምን ያደርገኛል ያሰብኩት እንደሆን ድንቅ ያደርገኛል ያሰብኩት እንደሆን ግርም ያደርገኛል ያሰብኩት እንደሆን ሰው በገዛ አገሩ ተፈናቃይ ሲሆን አርቲስት ሞላ ሰጥአርጌ ይባላለሁ ያው እንግዲህ የዜማ ኢትዮጵያ በሚባለው በቅርብ ቀን ጠብቁኝ ያው ሆጎናችሁ ነኝ ለህዝብ ማስተያየት እንድሰጡኝ ፈልጋለሁ በሰላም ያገናኘን